ጋር ዳግም እንገናኛለን። ሰላም በያላችሁበት ይሁን የተከበራችሁ ውድ ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለ ጽጌ አብሬያችሁ ቆይታ አደርጋለሁ። ኢትዮጵያ በሩሲያ በተካሄደው የብሪክስ መድረኮች ያደረገችው ተሳትፎ ትልቅ ዲፕሎማሲያዊ ድል የተመዘገበበት ነበር ሲል የውጭ ጉዳይ ሚኒስቴር ገለጸ። ኢትዮጵያም ለባለብዙ ወገን ዲፕሎማሲ ትኩረት እንደምትሰጥም በመድረኩ ማሳወቋም ተነግሯል። ናዝሬት ክንድሽ ተጨማሪ አላት። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነብዩ ተላ በሳምንቱ የተከናወኑ ዋና ዋና የዲፕሎማሲ ተግባራትና ቀጣይ ተግባራትን አስመልክቶ ለመገናኛ ብዙሃን መግለጫ ሰጥቷል። በመግለጫቸውም ኢትዮጵያ በሩሲያ በተካሄደው 3ኛ የብሪክስ አባል ሀገራት ስብሰባ ላይ በብሔራዊ ባንክ ግዥና በብሪክስ የኢትዮጵያ ዋና ተወካይ ማሙስ መላለም ምህረቱ የሚመራ ልዑክ በሁለትዮሽና በባለብዙ ወገን ስኬታማ የዲፕሎማሲ ስራ መስራቷን ገልጸዋል። በ3ኛው የብሪክስ አባል ሀገራት ተወካዮች ስብሰባ ላይ በተለዋዋጭ ፖለቲካል ኢኮኖሚክ ምህዳር ውስጥ ብሪክስ ሀገራትንና ሀብቶችን በማሰባሰብ ዓለም አቀፍ ተግዳሮቶችን በአጋርነት ለመቅረፍ አረጋጊ ኃይል ሆኖ ሊያገለግል እንደሚችል ኢትዮጵያ ትኩረት ሰጥታለችም ብለዋል። የታዳጊ ሀገራትን ጥቅም ለማስጠበቅ የባለብዙ ወገን ተቋማትን መልሶ ሪፎርም ማድረግ፣ በተለይም የልማት ፋይናንስና የዕዳ ቅነሳ ስረዛ አስፈላጊነትንም ለይቶ ከማንሳት እንደዚሁም በተለይ በዚህ ረገድ ተጠቃሽ የሚሆነው የተባበሩት መንግስታት ድርጅት ነው። አሁን ካለው ዓለም አቀፍ ሁኔታ ጋር ተያይዞ ከ190 በላይ ሀገራት በጋራ ሆኖ ጉዳዮቻቸውን ሊመክሩ የሚችልበት ተቋም ይሄ ተቋም ብቻ ሆኖ ሳለ በታላላቅ ሀገራት መካከል እየተፈጠሩ ያሉ የእርስ በርስ መጓሸሞች ተቋሙን እና ሌሎች ተያዥ የተቋሙ ስር ያሉ ኤጀንሲዎችን እያዳከመ ነው የሚል እይታ ስላለ ወቅቱ በሚጠብቀው መልኩ ይህን ተቋም ሪፎርም ማድረግ ያስፈልጋል የሚል አቋም በኢትዮጵያ በኩል ተራምዷል። ከሩሲያ፣ ከቻይና፣ ከደቡብ አፍሪካና ብራዚልን ጨምሮ ከ8 አባል ሀገራትና ተጋባዥ ሀገራት የውጭ ጉዳይ ሚኒስትሮች ጋር ከብሪክስ ስብሰባ በተጓዳኝ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ጋር ቀጣይነት ያለው ትብብርን ማጠናከር የሚያስችል ምክክር ማድረጋቸውንም አንስተዋል። በአጠቃላይ በሩሲያ በተካሄደው 3ኛው የብሪክስ አባል ሀገራት ስብሰባ ኢትዮጵያ የብሪክስ ማዕቀፍ ጥምረት ንቁ ተዋናይ እየሆኑ ከመጡ ሀገራት መካከል አንዷ መሆን ችላለች ብለዋል። የኢትዮጵያ ልዑክ ቡድን ከብሪክስ ስብሰባ በተጓዳኝ ከ8 የብሪክስ አባል ሀገራትና የተጋባዥ ታዳጊ ሀገሮች ማለትም ብሪክስን ወደፊት ሊቀላቀሉ በተርታ ላይ ያሉ ሌሎች ታዳጊ ሀገሮች የውጭ ጉዳይ ሚኒስትሮች ጋር የሁለትዮሽ ግንኙነቶችን ይበልጥ ለማጠናከርና በብሪክስ ማዕቀፍ ውስጥ በጋራ ለመተባበር በሚቻልበት መንገድ ላይ ለመተባበር መግባባት ላይ ያስቻሉ ውጤታማ ፍሬያማ ውይይቶችን ለማድረግ ተችሏል። ከሩሲያ፣ ከቻይና፣ ከደቡብ አፍሪካና ከብራዚል ጋር የተደረጉት ውይይቶች ተጠቃሽ ናቸው ብለን እንወስዳለን። ከሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር በተደረገው ውይይት የሁለቱን አገራት ግንኙነት በተለያዩ ዘርፎች አጠናክሮ ለማስቀጠልና በብሪክስ ማዕቀፍ ውስጥ ሁለቱ አገራት ተናበው ለመስራት መግባባት ላይ ተደርሷል። በሁለቱ ሀገራት መካከል ከዚህ በፊት የተፈረሙ የተለያዩ ስምምነቶች አሉ። የሁለትዮሽ ስምምነቶች የእነሱንም አተገባበር ለማቀላጠፍ ከስምምነት ላይ የተደረሰበት ነበረ። ከቻይና የውጭ ጉዳይ ሚኒስትር ዋንጊዩ ጋር በተደረገው ምክክርም እንደዚሁ የሁለቱን ሀገራት በተለያዩ ሁኔታዎች በተለያዩ መድረኮች ላይ በተለይም ደግሞ በሁኔታዎች የማይለዋወጥ ሁሉን አቀፍ ስትራቴጂካዊ ትብብር የበለጠ ለማጠናከር መግባባት ላይ የተደረሰበት ነው። አገራችን ከዓለም አቀፉ የገንዘብ ተቋም ጋር እያደረገች ያለውንም ድርድር ውጤታማ እንዲሆን ቻይና ድጋፏን እንደምትሰጥ በዚሁ ውይይት ላይ ማረጋገጥ ተችሏል። ከደቡብ አፍሪካ የውጭ ጉዳይ ሚኒስትር ናሌንዲ ፓንዶር ጋር በተደረገው ውይይትም የሁለቱን አገራት ስትራቴጂካዊ አጋርነት
ለማጠናከር መግባባት ላይ ተደርሷል። በተመሳሳይ ከብራዚል የውጭ ጉዳይ ሚኒስትር ማውሮ ቪየራ ጋር በተደረገው ውይይትም ሁለቱ ሀገሮች በተለይ በግብርና፣ በደን ልማት፣ በአቪዬሽን ዘርፎች ላይ ትብብራቸውን አጠናክረው ለመቀጠል ተስማምተዋል። እንደዚሁም ብራዚል እንደ ቀጣይ የብሪክስ በሳምንቱም የውጭ ጉዳይ ሚኒስትር አምባሳደር ታያስ ቀስላሴና የውጭ ጉዳይ ሚኒስትር ዴታ አምባሳደር ምስጋኑ አረጋ ከተለያዩ ሀገራት የስራ ኃላፊዎች ዓለም አቀፍ ተቋማት ተቀማጭነታቸው በአዲስ አበባ ካደረጉ አምባሳደሮች ጋር ስኬታማ የሁለትዮሽና የባለብዙ ወገን ምክክር ማድረጋቸውንም ገልጸዋል። የአየር ንብረት ለውጥ በሀገራችን ያደረሰ ያለውን ጫና በዓለም አቀፍ መድረክ አጉልቶ ለማሳየትና ጫናውን ለመቋቋም አስፈላጊ ጉዳዮችንም ለመጠየቅ የምሁራን ሚና የላቀ ነው ሲል የፕላንና ልማት ሚኒስቴር ገለጸ። የፕላንና ልማት ሚኒስቴር ከኢትዮጵያ ዩኒቨርሲቲዎች ከተውጣጡ ምሁራን ጋር በኢትዮጵያ የአየር ንብረት ለውጥ ጉዳዮች ላይ የዩኒቨርሲቲዎች ተሳትፎ በሚል ርዕሰ ጉዳይ አውደ ጥናት አካሂዷል። በለጠ ታረቀኝ ተጨማሪውን ይዟል። የአየር ንብረት ለውጥ አገራትን እየፈተኑ ካሉ መሰረታዊ ችግሮች አንዱና ቀዳሚው ነው። ችግሩን መነሻ በማድረግ ኢትዮጵያ የልማት እቅዷን የአረንጓዴ ኢኮኖሚ ግንባታ ላይ ትኩረት አድርጋ ወደ ተግባር ከገባች ቆይታለች። የፕላንና ልማት ሚኒስቴር ከኢትዮጵያ ዩኒቨርሲቲዎች ከተወጣጡ ምሁራን ጋር በኢትዮጵያ የአየር ንብረት ለውጥ ጉዳዮች ላይ የዩኒቨርሲቲዎች ተሳትፎ በሚል ርዕሰ ጉዳይ አውደ ጥናት አካሂዷል። በአውደ ጥናቱ የመክፈቻ ንግግር ያደረጉት የፕላንና ልማት ሚኒስትር ዴታ አቶ ስዩም መኮንን የአየር ንብረት ለውጥ የሚያስከትለውን ችግር በዓለም አቀፍ መድረክ አጉልቶ በማሳየት በኩል የምሁራን ሚና የጎላ እንደሆነ ገልጸው መድረኩም የፕላንና ልማት ሚኒስቴር ከከፍተኛ ትምህርት ተቋማት ጋር ያለውን ቅንጅታዊ ስራ ለማጠናከር እንደሆነ ነው የተናገሩት። ለአየር ንብረት ለውጥ ማጣጣሚያ ሆነ የማስረጽ እቅዶች የሚፈለግ ፋይናንስ ለማምጣት ሆነ የገፈቱ ቀማሽ መሆናችን ይበልጥ አንክሮ እንዲሰጠው ከተፈለገ አህጉር አቀፍና ዓለም አቀፍ የድርድር አቅሞችንም በዛው ልክ ከፍ ሊል እንደሚገባ በተለያዩ አጋጣሚዎች ያገኘናቸው መረጃዎች ይጠቁማሉ። በዚህ ረገድ በተለይ የዓለም አቀፉ የአየር ንብረት ለውጥ መድረኮች ጨምሮ ለሚደረጉ ድርድሮች የሚያስፈልጉ አቅሞችን ለማሳደግ የዩኒቨርሲቲዎችና የምሁራን ምናልባትም እጅግ የላቀ ሚና ሊወጡ ይገባል። ለዚህም ነው በአይነቱ ልዩ የሆነና በመንግስት እና በዩኒቨርሲቲዎች መካከል ቁልፍ የሀገራችን የጋራ አጀንዳ ለሆነው የአየር ንብረት ለውጥ ትብብር ስርዓት ለመዘርጋትና ይህንን በኢትዮጵያ የአየር ንብረት ለውጥ ጉዳዮች ላይ የዩኒቨርሲቲዎች የላቀ ተሳትፎ በሚል ርዕስ ይህን ወርክሾፕ ያዘጋጀ ነው። የጎንደር ዩኒቨርሲቲ ፕሬዝደንት ዶክተር አስራት አጸደወይንና የሐረማያ ዩኒቨርሲቲ ፕሬዝደንት ዶክተር ጀማል የሱፍ ከተሳታፊዎች መካከል ሲሆኑ የአየር ንብረት ለውጥ የሚያስከትለውን ሀገራዊ ተጽዕኖ ለመቋቋም ከፍተኛ ትምህርት ተቋማት በእውቀት ላይ የተመሰረተ ምላሽ እየሰጡ እንደሆነ ነው የገለጹት። በርካታ ምርምሮች በዚህ ዙሪያ ይሰራሉ። ፕሮግራሞች ከመጀመሪያ ዲግሪ እስከ ሶስተኛ ዲግሪ ይሰጣሉ። በተለያዩ መድረኮችም በዓለም አቀፍ መድረኮችም ተመራማሪዎች እየሄዱ ጽሁፋቸውንም ስለሚያቀርቡ ሀገራችን ያላትን ገጽታ በመገንባትም የሚሰሩ ስራዎችን በማስተዋወቅም ምን መደረግ አለበት የሚለውን ደግሞ እንደ ሀገር ለዓለም እያበረከተች ያለችውን አስተዋጽኦ በማሳወቅም ረገድ ትልቅ ድርሻ አላቸው። ከአየር ንብረት ለውጥ ጋር ተያይዞ የአፍሪካ የልቀት ማዕከል አለን። በዚህ ልቀት ማዕከል የማስተርስ ተማሪዎችን የፒኤችዲ ተማሪዎችን እናስተምራለን። ከዛም አልፎ ምርምሮችን እንሰራለን። ምርምሮችን የምንሰራው እስካሁን በአየር ንብረት ለውጥ ዙሪያ ምን አይነት ችግሮች እንዳሉ፣ ለዚህ ደግሞ ምን አይነት መፍትሄ ቢበጅ የተሻለ ሊሆን ይችላል የሚለውን ከዚህም አልፎ እንግዲህ ለወደፊቱ ሊመጡ የሚችሉትን ችግሮች ከግንዛቤ ያስገባ ምርምሮችንም ሰርተን የዚያ ምርምር ውጤት ለሚመለከታቸው ለተለያዩ ለሴክተር መስሪያ ቤቶችም ለማህበረሰቡም ለኢንዱስትሪም እያደረስን ያለ ነው። ምሁራኑ ሲናገሩ ተማሪዎች በጉዳዩ ላይ ትኩረት ያደረጉ ጥናታዊ ጽሑፎች እንዲያዘጋጁ በማድረግ ስለ አየር ንብረት ለውጥ ግንዛቤ እየፈጠሩ እንደሆነ ገልጸው ችግሩን ለመቋቋም የሚያስፈልገውን ገንዘብ ለማግኘትና በአግባቡ ለመጠቀም በእውቀት ላይ የተመሰረቱ ፕሮጀክቶችን በማቅረብ አስተዋጽኦ እያበረከቱ እንደሆነም ገልጸዋል። ፋይናንስ የተለያዩ የልማት አጋሮች እጅ አለ። ይህንን ለማምጣት ደረጃውን የጠበቀ ችግሩን በደንብ ያገናዘበ ንድፈ ሀሳብ ማዘጋጀት ይፈልጋል። ከዛ አንጻር ከፍተኛ ትምህርት ተቋማት ይህን ማድረግ ይችላሉ። ይህን ሲያደርጉ ደግሞ ከሚፈለገው ሌላው ዓለም ካሉ ዩኒቨርሲቲዎች ጋር ትብብር ፓርትነርሺፕ በመፍጠር ጥሩ አስተዋጽኦ አድርገው ሪሶርስ ሞቢላይዝ ማድረግም ይችላሉ። አሁን ካለው ዓለማዊ ችግር አኳያ
ይህን የቃኙ ማሰልጠን ይጠይቃል። ከዚህ አንጻር እንደ ጎንደር ዩኒቨርሲቲ የሚሰሩ ስራዎች አሉ። የአየር ንብረት ለውጥ ምርምር ማዕከል አለን። የኢነርጂ ምርምር ማዕከል አለን። እነዚህ ምርምር ማዕከላት ወቅታዊ የሆኑ አጀንዳዎች ላይ ምርምር በማካሄድ ጽሁፍ የምርምር ውጤቶችን በማሳተም መማር ማስተማሩም አልፎ የሚገኘው የምርምር ውጤት ለሀገር ብቻ ሳይሆን ለዓለምም ከፍተኛ አስተዋጽኦ አለው። ለምሳሌ እምቦጭን ወደ ማዳበሪያ በመቀየር እምቦጭን ለባዮጋዝ መቀየር በፈጠራ ስራ የተገኘ የምርምር ውጤት አለ በጎንደር ዩኒቨርሲቲ። በሀገራችን ላይ የአየር ንብረት ለውጥ እያደረሰ ያለውን ችግር ለመቀነስ በፖሊሲ ማዕቀፍ ተግባር ተኮር ምላሽ እየተሰጠ እንደሆነ የተገለጸ ሲሆን አረንጓዴ አሻራም፣ የሌማት ትሩፋት፣ የተፈጥሮ ሀብት ጥበቃና የታዳሽ ኢነርጂ ማስፋፊያ ስራዎች በማሳያነት ተነስተዋል። በአማራ ክልል ያጋጠመውን የሰላም መደፍረስ ችግር እልባት እንዲያገኝ ሰላማዊ ውይይት ማድረግ ይገባል ሲሉ በደብረ ብርሃን ከተማ የሰላም ኮንፈረንስ ተሳታፊዎች ገለጹ። በመከላከያ ከፍተኛ አመራሮች የተመራ ከተለያዩ የህብረተሰብ ክፍሎች ጋር የውይይት መድረክ በደብረ ብርሃን ከተማ ተደርጓል። ተሳታፊዎቹ የአቋም መግለጫ በማውጣት ለሁለት ቀናት ሲያደርጉት የነበረውን ውይይትም አጠናቀዋል። ደጀኔ በቀለ ተጨማሪውን ይዟል። ለሁለት ቀናት በቆየው የሰላም ኮንፈረንስ አስተማማኝ ሰላም ማስፈን በሚቻልባቸው ጉዳዮች ላይ ሰፊ ውይይት መደረጉን ከውይይት መልስ ተሳታፊዎች ባቀረቡት የአቋም መግለጫ ተመላክቷል። በሀገሪቱ የተለያዩ አካባቢዎች ያጋጠሙ ግጭቶችም መሻሻል ማሳየታቸው በዚሁ አቋም መግለጫ ተጠቅሷል። ኢትዮጵያ ሀገራችን የረጅም ጊዜ ታሪክ ሀገር፣ የባህል የቋንቋ ባለቤት፣ የነጻነትና የአንድነት ተምሳሌት፣ ብዙ ብሔር ብሔረሰቦችና ህዝቦች ያሏት የባህል እሴት ባለቤት ናት። በሌላ በኩልም ሀገራችን በተለያዩ ጊዜያት ብዙ የተፈጥሮ ሰው ሰራሽ ነገሮች ፈትነዋት የነበረ ቢሆንም በህዝቦቿ ትብብርና አንድነት ከውስጥም ከውጭ ያጋጠሙ ችግሮችን በከፍተኛ ድል አድራጊነት መንፈስ በመታገል እዚህ የደረሰች አገር ናት። በመሆኑም የአማራ ክልል ከክልሉ ውጭ የሚኖሩ የክልል ተወላጆች ቢሆኑም የዚሁ ኢትዮጵያዊ እሴት የተላበሱ ናቸው። ለኢትዮጵያ ሲል ብዙ ዋጋ የከፈለ ህዝብም ነው። በተለያዩ የሀገራችን ክፍሎች የተለያዩ ግጭቶች እያጋጠሙ የቆዩ ሲሆን በአሁኑ ወቅት በከፍተኛ ደረጃ መሻሻል እያሳየ ነው። በተመሳሳይ በአማራ ክልል ያጋጠመው የሰላም እጦት አንጻራዊ መረጋጋት ቢታይበትም ወደ ቀድሞ ሰላሙና ዘላቂ የልማት እንቅስቃሴ ለመመለስ ግን ቀሪ ስራዎች መኖራቸው ተነስቷል። የተሰብሳቢዎች የጋራ አቋም በተንጸባረቀበት በዚህ መግለጫም አንጻራዊ ሰላም እንዲመጣ ላደረጉ አካላት ምስጋና ቀርቧል። በመሆኑም ክልሉ የተረጋጋና እንደ ታሪኩ ለሀገሩ ሁለንተናዊ እድገት የድርሻውን እንዲጫወት ወደ ተሟላ ዘላቂ ሰላም ለመመለስ ይህንን የሰላም ኮንፈረንስ ማድረጋችን በውይይታችንም የተገኙ ግቦችን ህዝቡ በሰላም ለመኖር ያለውን መሻት በጉልህ የተረዳበትና አሉኝ የሚላቸውን ጥያቄዎች በግልጽ ያቀረበበት ነው። መከላከያ ሰራዊታችን የክልሉን ሰላም ወደ ነበረበት ለመመለስ ሲከፍል የቆየው መስዋዕትነት ክቡር እየሰጠ በዚህ የሰላም ኮንፈረንስ የክልሉ ተወላጅ የሆኑ ጀነራል መኮንኖች ለነበራቸው የመሪነት ሚና ከፍተኛ ምስጋና እያቀረብን ለመላው የመከላከያ ሰራዊታችን ያለን አክብሮት አድናቆት ለመግለጽ እንወዳለን። በመግለጫው የሚዲያ ተቋማትና ሙያተኞች እንዲሁም የማህበረሰብ አንቂዎች ሚና የተነሳ ሲሆን ኢትዮጵያውያን ለክልሉ ሰላም መስፈን አሻራቸውን እንዲያሳርፉም ጥሪ ቀርቧል። ማንኛውም የህዝብ ጥያቄ በውይይት መፈታት እንዳለበት በመግለጽም መገዳደል እንዲበቃ ተጠይቋል። የክልሎች መንግስታትና ከተማ አስተዳደሮችም የአማራ ህዝብ መብትና ጥቅም እንዲከበር ድርሻቸው የጎላ መሆኑ ተጠቅሷል። በፖለቲካ በመልካም አስተዳደርና በማህበራዊ በሰላም ጉዳዮች ያነሳናቸው ጥያቄዎች በየፈርጃቸው ለክልል መንግስት፣ ለፌዴራል መንግስት እንዲሁም እንዲቀርቡልን በጋራ ስምምነት ደርሰናል። ሁሉም ጥያቄዎች በአንድ ጊዜ እንደማይመለሱ ብናምንም መንግስት የህዝቡን ጥያቄ ለመፍታት ያለውን ቁርጠኝነትና በፍጥነት መፍታት ያለባቸውን ለመፍታት የሚኖረውን ዝግጁነት በጋራ እያየን በሰላም እየተወያየን እንዲፈቱልን መጠየቃችንን እንቀጥላለን። ቅድሚያም በክልላችን ውስጥ ማንኛውንም ጥያቄ በሰላም እንዲፈታ የበኩላችን ድርሻ ለመወጣት በውይይታችን የተስማማ መሆኑን እናሳውቃለን። በክልሉ የሚንቀሳቀሱ የፌዴራልና የክልል የጸጥታ ኃይሎችም የህዝቡ የሰላም ፍላጎትና ጥረት እንዲሳካ በጀመሩት መልኩ የድርሻቸውን ሚና እንዲወጡ በአቋም መግለጫው ተጠቅሷል። ከውይይቱ መጠናቀቅ በኋላ ሰሜን ሸዋና ደብረ ብርሃን ከተማ አስተዳደርን ወክለው በክልላዊ የሰላም ኮንፈረንስ ላይ የሚሳተፉ ተወካዮችም በተሳታፊዎች ተመርጠዋል። የክረምት በጎ ፈቃድ አገልግሎት 70 ሚሊዮን ብር የሚገመት አበርክቶ ለማከናወን አቅጃለሁ አለ የደብረ ብርሃን ከተማ ወጣቶችና ስፖርት መምሪያ። መምሪያው የ2016 ዓ ም የክረምት በጎ ፈቃድ አገልግሎት በጎነት ለኢትዮጵያ ከፍታ በሚል መሪ ቃል
የመክፈቻ መርሃ ግብርንም አካሂዷል። 59874 ወጣቶችን ተሳታፊ በማድረግ 154000 ወገኖችን ተጠቃሚ ለማድረግ መታቀዱም ተነግሯል። ስንታየው ኃይሉ ተጨማሪ አላት። ያፈሳል ላስቲክ ውስጥ አርጊና ማዳበሪያ ዘርግ ያሉኝ እሺ አልኩ። ላስቲክ ተገዛና ተዘረከ። ከዛ ባንዶ ገኒ መጣ ጀመር ውሃው በዛ በዚህ በእንትኑ በሳፋ በመዝፈፍ ያቀፋል። እኛናት ከዚህ በፊት የሚኖርበት ቤት ከፍተኛ ችግር ስለነበረበት በመቸገር ውስጥ የነበሩ ናቸው። አሁን ላይ በክረምት የበጎ ፍቃድ አገልግሎት የቤት ድሳት ተጠቃሚ ስለሆኑ መደሰታቸውን ነግረውናል። ከእግዚአብሔር ጋራ መጨረሻውን ያሳመረው እኔም ህይወት ይያለ ደስ ይለኛል። የደብረ ብርሃን ከተማ አስተዳደር ወጣቶችና ስፖርት መምሪያ የ2016 ዓ.ም ተመረጠ የክረምት በጎ ፍቃድ መክፈቻ አካሂዷል። በመክፈቻው ላይ ያገኘናቸው ወጣቶች ክፍያው የህሊና ርካታ የሆነውን የበጎ ፍቃድ ስራ ላይ በመሳተፋቸው ደስተኛ እንደሆኑና አጠናክረው እንደሚቀጥሉም ተናግረዋል። በየአመቱም እንከውነው አንዱ ተግባራችን አድርገን እየሰራን ያለ ነው። በጣም ማህበረሰባችንን በሰፊ እየጠቀምንበት ያለ ስራ ነውና ማህበረሰባችንም ውስጥ የሚፈጠረው ስሜት ዝቅተኛ ነዋሪዎቻችንን እየደገፍን እያበረታታን እያጠነከርን በክረምት ወራት ደግሞ እንደ ባህል በቀጣይም እንደ ባህል አድርገን ልንሰራው እያሰብነው ያለ ስራ ነው እና የህሊና እረፍት ያለው ስራ ነው። በጣም የሚያስፈልጋቸውን ሰዎች ስለሆነ ፈልገን የምንሰራው የውስጥ እርካታና የህሊና እረፍት አለው። በክረምት የበጎ ፍቃድ አገልግሎት ላይ በርካታ ተሳታፊዎች የሚገኙበት በመሆኑ ከበጋው በተሻለ ለመፈጸም የታቀደ መሆኑን ያነሱት የደብረ ብርሃን ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ አውራሪስ አረጋ በርካታ ወገኖች ተጠቃሚ የሚያደርግ ስራን ለመስራት የተለያዩ ንቅናቄዎች እየተፈጠሩ እንደሆነም ገልጸዋል። ከበጋው በተሻለ መንገድ ነው የምንፈጽመው። አንደኛው በክረምት ብዙ እድሎች አሉ። ከተሳታፊ አንጻር በርካታ ተሳታፊ ነው የምናሳትፈው። ይሄ በርካታ ተሳታፊ ሲሳተፍ ደግሞ በርካታ ስራዎችን እንሰራለን። የቤት ጥገና ይኖራል፣ የቤት እድሳት ይኖራል፣ የተማሪዎች ማጠናከሪያ ትምህርት ይሰጣል፣ የደም ልገሳ፣ የተለያዩ ገቢዎች የማሰባሰብ፣ የጽዳት ስራ፣ የተፋሰስ ስራ፣ የድልድዮች እንደም በርካታ ስራዎች ስለምንሰራ በርካታ ወጪንም ማዳን የምንችልበት እድሉ አለ ማለት ነው። ይህን ስናድን በዚህ ስራ ላይ የሚሳተፉ ወጣቶች ወደ 59,000 አካባቢ አጠቃላይ የበጎ ፍቃድ ወጣቶች ይሳተፋሉ ብለን ነው በቀደ ያዝ ነው። ወደ 154,000 በተለያየ መንገድ የህብረተሰብ ክፍል በዚህ ክረምት ተጠቃሚ እናደርጋለን ማለት ነው በበጎ ፍቃድ አገልግሎት። የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ በድሉ ውብሸት በበጋው የተሰሩ መልካም የሆኑ ስራዎችን በክረምቱ የበጎ ፍቃድ አገልግሎት አጠናክሮ በማስቀጠል በልዩነት የሚሰሩ ስራዎች ትኩረት እንደሚሰጣቸውም ተናግረዋል። 16-17 የማስጀመሪያ ፕሮግራም ነው። በዚህ ክረምት ከ59,000 በጎ ፍቃደኞች በላይ ይሳተፋሉ ብለን እንጠብቃለን። በጥቅሉ ከ70 ሚሊዮን ብር በላይ የበጎ ፍቃድ አገልግሎት ክረምቱን የሚሰጥ ነው። በዋነኝነት ትኩረት የምናደርገው እንደተባለው በተለይ ዝቅተኛ ገቢ ላላቸው የቤት ግንባታ እናከናውናለን። ግንባታ ብቻ ሳይሆን ጥገናዎችን፣ የአቅመ ደካማዎችን ጥገና በስፋት የምንሄድበት ሁኔታ ነው ያለው። የ2016 ዓ ም የክረምት በጎ ፍቃድ አገልግሎት በጎነት ለኢትዮጵያ ከፍታ 3 በሚል መሪ ቃል ተግባሩ እንደሚከናወንም ለማወቅ ተችሏል። አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።